ሰላም ጤና ይስጥልን የልፍኛችን ቤተሰቦች፣ የሰዓቱን አንኳር መረጃዎች ይዘንላችሁ ተመልሰናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በተጨማሪም ቻናላችንን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረጋችሁን አትርሱ እንላለን። እኛም ከተለያዩ የመረጃ ምንጮች የምናገኛቸውን ዓለም አቀፍና ወቅታዊ መረጃዎችን በፍጥነት የምናደርሳችሁ ይሆናል። ለዛሬ የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ በአማራ ክልል አዲስ መረጃ ወጥቷል። እሱን በሰፊው የምንመለከት ይሆናል። ከዚሁ ጋር ተያይዞ አንድ ዶክተር መልእክታቸውን አስተላልፈዋል። ግዙፉ ማህበራዊ ድረገጽ ፌስቡክ ከአንድ ግለሰብ ጋር ሰጥ አገባ ውስጥ ገብቷል። በአሜሪካ ካሊፎርኒያ ግዛት ደግሞ ሰደድ እሳት መነሳቱ እየተዘገበ ይገኛል። የኮሮና ቫይረስ መመርመሪያ ኪቶች በኢትዮጵያ ሊመረቱ እንደሆነም የጤና ሚኒስቴር አስታውቋል። እነዚህን መረጃዎች ዘርዘር አድርገን የምንመለከት ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ በአማራ ክልል የኮሮና ቫይረስ ወረርሽኝን ለመከላከል ሲባል በህዝብ ትራንስፖርት ተሽከርካሪዎች ላይ የተጣለው በከፊል የመጫን እገዳ ከዛሬ ጀምሮ መነሳቱ ተገልጿል። የፌዴራል ትራንስፖርት ባለስልጣን የአዋጁ ጊዜ መጠናቀቁን በማስመልከት እገዳው የተነሳ መሆኑን ዛሬ ለአማራ መንገድና ትራንስፖርት ቢሮ በላከው ደብዳቤ አሳውቋል። ከዛሬ ጀምሮ ማንኛውም የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች በከፊል የመጫን እገዳው በመነሳቱ በወንበራቸው ልክ በመጫን ተጠቃሚዎችን በመደገፍ ታሪፍ የሚያስከፍሉ ይሆናል። አሽከርካሪዎች፣ ረዳቶችና ተገልጋዮች የአፍና አፍንጫ መሸፈኛ ጭንብል ማድረግ አስገዳጅ መሆኑን በመገንዘብ ተግባራዊ ማድረግ እንደሚጠበቅባቸው ተገልጿል ሲል ኤዚያ ዘግቧል። ከዚሁ ጋር ተያይዞ ዶክተር ኃይለ ልዑል መኮንን የተባሉ የጤና ባለሙያ ልፋታችንን ከንቱ አታድርጉብን በሚል ርዕስ አንድ ንግግር ተናግሯል። በምስሉ ላይ የምትመለከቱት ዛሬ በትራንስፖርት ሚኒስቴር አማካኝነት የተዘጋጀ ከጳጉሜ እስከ ጳጉሜ እንደርሳለን ሀገር አቀፍ የመንገድ ትራፊክ ደህንነት ንቅናቄ ላይ እየተሳተፉ የሚገኙ ሰዎችን ነው። በአንድ በኩል ጤና ሚኒስቴር አካላዊ ርቀታችንን እንጠብቅ፣ አስፈላጊ ካልሆነ ከቤት አንውጣ እያለ፣ በዚህ በኩል ደግሞ ትራንስፖርት ሚኒስቴር እንደዚህ ያለውን መርሃ ግብር በአደባባይ ያከናውናል። የእኛን ልፋት ከንቱ አታድርጉብን፣ እናንተ ካልተጠናቀቃችሁ የእኛ መድከም በከንቱ ይሆናል። የዛሬው ድርጊት ነገ ዋጋ እንዳያስከፍለን እባካችሁ እንጠንቀቅ፣ ምክራችንን ተግባራዊ አድርጉ ብለዋል። ግዙፉ ማህበራዊ ድረገጽ ፌስቡክ በማይድን በሽታ የተያዘው ፈረንሳዊ ግለሰብ ሞቴን በቀጥታ ላስተላልፍ ማለቱን ተከትሎ በፍጹም አይሆንም ብሏል ፌስቡክ። አሌን ኮክ የተሰኘው የ57 ዓመት ግለሰብ በዚህ ምድር ላይ ያለውን የመጨረሻ ቀን በፌስቡክ ለማስተላለፍ አቅዷል። ሰውየው ይህን ማድረግ ያሰበው ቅዳሜ ዕለት ነበር። ኮክ፣ ምግብ፣ መጠጥና መድኃኒት አልወስድም በማለት ነበር ፍጻሜውን ለማቅረብ ያሰበው። ፕሬዚዳንት ኢማኑኤል ማክሮን ሰውየው ከዚህ በፊት የሞት መድኃኒት ይሰጠኝ ብሎ የጠየቀውን ጥያቄ ውድቅ አድርገው ነበር። ኮክ ፈረንሳይ ውስጥ በማይድን በሽታ የሚታመሙ ሰዎች በፈቃዳቸው መሞት እንዲችሉ ይፈቀድላቸው ሲል ይከራከራል። የካቶሊክ ቤተ ክርስቲያንን ጨምሮ ሌሎች ደግሞ የፈቃድ ሞት ወይም ዩታኔዚያ መፈቀድ የለበትም፣ የሞራል ስብዕና ዝቅጠት ነው ሲሉ ይከራከራሉ። መረጃው የካፒታል ኒውስ ነው። በአሜሪካ ካሊፎርኒያ ግዛት ሰደድ እሳት መነሳቱ ተሰምቷል። እሳቱ ሰው ሳይበላ ለመታደግ የአደጋ ጊዜ ሰራተኞች ርብርብ ጀምረዋል። በአደጋ መካከል ስራ ላይ የተሰማሩ ሰዎች በሄሊኮፕተር በመታገዝ በርካታ ሰዎችን እያወጡ ነው። እስካሁን ድረስ ብዙዎችን ከአደጋው ስፍራ ማስወጣት ቢቻልም አሁንም በእሳት ተከበው ያሉ ሰዎች እንዳሉ የግዛቲቱ ባለስልጣናት ይናገራሉ። በፍጥነት እየተዛመተ ያለው ሰደድ እሳት ባለፈው አርብ ምሽት 12 ሰዓት ከ45 ግድም ነው የጀመረው። ፍሬስኖ በተሰኘው ክፍለ ግዛት ውስጥ ካለው ሲየራ ብሔራዊ ፓርክ የተነሳው እሳት እስካሁን ከ2000 ሄክታር በላይ መሬት አዳርሷል። እስካሁን ባለው መረጃ መሰረት ሁለት ሰዎች ክፉኛ ሲጎዱ ከ10 በላይ መጠነኛ ጉዳት ደርሶባቸዋል። ፓርኩ ቁልቁለታማ ስለሆነ ሰደድ እሳት በፍጥነት እንዲስፋፋ አስተዋጽኦ አድርጓል ይላሉ የአካባቢው አስተዳዳሪዎች። የፍሬኖስ ክፍለ ግዛት እሳት አደጋ በትዊተር ገጹ በለቀቀው መልእክት ሄሊኮፕተሮች ወደ ስፍራው በመሄድ በእሳት ተከበው ያሉ ሰዎችን ለማውጣት ጥረት እያደረጉ ነው ብሏል። ምን ያህል ሰዎች በእሳት ተከበው እንዳሉ ግን እንደማይታወቅ ተነግሯል። የኮሮና መመርመሪያ ኪቶች በኢትዮጵያ ሊመረቱ ነው። የጤና ሚኒስትር ዴኤታ የሆኑት ዶክተር ደረጀ ዱጉማ በኢትዮጵያ የኮሮና ቫይረስ መመርመሪያ ኪት
ከአንድ ወር በኋላ ማምረት እንደሚጀመር ለኢዜአ አስታውቋል። ዶክተር ደረጀ ድቁማ ከአንድ ወር በኋላ ከቻይና መንግስት ጋር በመተባበር የመመርመሪያ ኪት ለማምረት ቅድመ ዝግጅት እየተደረገ መሆኑን ጠቁሟል። ለእነዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፉን ከምታደርገው የቻይና መንግስት ጋር በጉዳዩ ላይ እየመከሩ መሆኑን ገልጸዋል። የመመርመሪያ ኪቱን ሀገር ውስጥ ማምረት ሲጀመር ከውጭ የሚገባውን ኪት ሙሉ በሙሉ ያስቀራል ያሉት ዶክተር ደረጀ ምርቱን ለሌሎች የአፍሪካ ሀገራት እንደሚዳረስ ተናግረዋል። መሐመድ አላሩሲ ተሸለመ። ከኢትዮጵያ ቤተሰቦች በሳውዲ አረቢያ የተወለደውና ህዳሴ ግድብን በሚመለከት ስለ ኢትዮጵያ በተለያዩ ዓለም አቀፍ መገናኛ ብዙሀን ሙግት ያደርጋል። ይህንንም በራሱ ተነሳሽነት ያደረገው ነው። አረብኛ ቋንቋ ተናጋሪ በመሆኑም የኢትዮጵያን ሀሳብ እውነት በዛው ቋንቋ ለሰሚው ሲያስረዳና ሲከራከር የቆየው መሐመድ አላሩሲ የአመቱ የበጎ ሰው ልዩ ተሸላሚ ሆኗል ሲል ኢትዮጵያን ሪፖርተር ሰበር መረጃ ብሎ አውጥቶታል። ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። እኛም ከተለያዩ ዓለም አቀፍና ወቅታዊ መረጃዎችን እየተከታተልን በፍጥነት የምናደርሳችሁ ይሆናል። ተመልሰን እስከምንገናኝ መልካም ጊዜ።